እዚህ ቪዲዮ ላይ የምናየው አንድ የኒውተን ሰከንድ ሎስ ኦፍ ሞሽንን አፕላይ በማድረግ የምንሰራውን ጥያቄ ይሆናል። ስለዚህ ጥያቄው ምንድነው የሚለን? How large a force is required to set a 6 kg box in a motion with an acceleration of 2 meters per second square? ነው የሚለው። ያ ማለት ምንድነው ያለን ያለው? አንድ 6 kg የሚመዝንን ሳጥን 2 ሜትር ፐር ሰከንድ ስኩዌር የሆነ ሽምጠጣ እንዲኖረው ምን ያህል ኃይል እዛ ነገር ላይ ማሳረፍ ይገባናል የሚል ጥያቄ ነው። ያ ማለት እዚህ እንደምታዩት አንድ 6 ኪሎ ግራም የሚመዝን ቦክስ አለ ወይም ብሎክ አለ እዚህ ጋር እንደምታዩት። ስለዚህ እዚህ ላይ የሆነ ኃይል ስትተገብሩበት እንደምታዩት ኦብጀክቱ ወይም ቦክሱ 2 ሜትር ፐር ሰከንድ ስኩዌር በሆነ አክሰለሬሽን ወይም ሽምጠጣ እየተንቀሳቀሰ ነው ማለት ነው። ስለዚህ እንደዚህ አድርጎ ለመንቀሳቀስ ያ አካል ላይ ምን ያክል ኃይል ነው መተግበር ያለበት ነው የሚለው። ምክንያቱም ትንሽ ኃይል ስንተገብርበት ትንሽ አክሰለሬሽን ይኖረዋል፣ ትልቅ ኃይል ከተገበርንበት ደግሞ ትልቅ የሆነ አክሰለሬሽን ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች እንዴት አድርገን መስራት እንችላለን የሚለውን ነው የምናየው። እዚህ በደንብ ግልጽ እንዲሆንላችሁ የተሰጠን ማስ ወይ መጠነ ቁሱ 6 ኪሎ ግራም ተሰጥቷል። አክሰለሬሽኑ 2 ሜትር ፐር ሰከንድ ስኩዌር ተሰጥቷል። የማይታወቀው ምን ነው ማለት ነው? ፎርስ ነው የማይታወቀው። ስለዚህ ይሄንን ፎርስ እንዴት አድርገን ካልኩሌት ማድረግ እንችላለን የሚለውን ማየት እንችላለን ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ጊቭን ማውጣት ነው ወይም የተሰጠው መለየት ነው። ስለዚህ ጊቭን ብለን እንጽፋለን ማለት ነው ወይም የተሰጠ ብለን ማውጣት እንችላለን። ስለዚህ ምን ምን ነገሮች ተሰጥተውናል የሚለውን እንይ። የሚታወቁ ነገሮችን እዚህ ጋር እንጽፋለን። የመጀመሪያው ማስ ወይም መጠነ ቁስ ተሰጥቶናል which is 6 kg ብለን እንጽፋለን ማለት ነው። መጠነ ቁስ ማለት ነው ይሄኛው። ስለዚህ ማሱ 6 kg ሆኖ ተሰጥቶናል። ሌላኛው ደግሞ አክሰለሬሽን ተሰጥቶናል። ስለዚህ አክሰለሬሽን ኢዝ 2 ሜትር ፐር ሰከንድ ስኩዌር ሚል ተሰጥቶናል። ስለዚህ 2 ሜትር ፐር ሰከንድ ስኩዌር አክሰለሬሽን ወይም ደግሞ ሽምጠጣ ብለን እንጽፋለን ማለት ነው። ዴን እነዚህን ካገኘን በኋላ እነዚህ የሚታወቁ ከሆኑ ምንድነው ማለት ነው የተጠየቀው? አሁን የተጠየቀው እዚህ ጋር ካያችሁት how large a force ነው የሚለው። ስለዚህ required ብዬ የተጠየቀውን ስጽፍ ምን አደርጋለሁ ማለት ነው? how large a force ካለኝ ምን ያክል force ወይም ደግሞ ምን ያክል መጠን ያለው ፎርስ ነው የሚጠይቀው ማለት ነው። ስለዚህ ኃይሉ ነው የተጠየቀው ምን ያክል ኃይል እንደሆነ። ስለዚህ ፎርስ ስንት ነው ብለን እንጽፋለን ማለት ነው። ስለዚህ ፎርስ ነው የተጠየቀው። ዴን ይሄንን ካገኘን በኋላ ምንድነው የምናደርገው? ጀስት ሶሉሽን እናዘጋጃለን ወይም ደግሞ መፍትሄ ያን የምንጠራው ነገር ማለት ነው። ምክንያቱም የተሰጠውን አውቃለሁ፣ ስለዚህ የተጠየቀውን አውቃለሁ። ስለዚህ ሶሉሽን ወይም አሰራር ልንለው እንችላለን በአማርኛውም ከፈለግን። ስለዚህ ይችን እንጽፍና ሶሉሽናችንን በመናዘጋጅበት ሰዓት ደግሞ ምን ይሆናል ማለት ነው? ሶሉሽኑን አሁን ይሄን አፕላይ ማድረግ የምንችለው ፎርስን፣ ማስን፣ አክሰለሬሽንን የሚያገናኝልን ማን ነው? ኒውተን ሰከንድ ሎ። ስለዚህ ፎርስ ኢዝ ኢኳልስ ማስ ታይምስ አክሰለሬሽን የሚል ፎርሙላ አለ ከኒውተን ሰከንድ ሎ ላይ የምናውቀው ማለት ነው። ስለዚህ ይሄ የኒውተን ሰከንድ ሎ ህግ ነው። ስለዚህ ኒውተንስ ሰከንድ ሎ ብላችሁ መጻፍ ትችላላችሁ ማለት ነው። ጥያቄዎችን ስትሰሩ ከኒውተን ሰከንድ ሎ ያገኘነው ፎርሙላ ነው። ይህንን ካደረግን በኋላ ፎርሱን ለማግኘት የማናውቀው ነገር ምንድን ነው? አሁን እዚህ ውስጥ የማናውቀው ነገር የለም። ስለዚህ ፎርሱን ለማግኘት ማሱንም አክሰለሬሽኑም ስለምናውቀው ሁለቱን ነገሮች ማባዛት ይሆናል። ስለዚህ እነሱን እንስራ። እዚህ ፎርስ ኢዝ ኢኳልስ ቱ 6 ኪሎግራም ታይምስ 2 ሜትር ፐር ሰከንድ ስኩዌር አድርጌ እጽፋለሁ ማለት ነው። 6 ኪሎግራም ማስ ነው። እዚህ ጋር እንደምታዩት 6 እዚህ ጋር ተሰጣኛለች። ታይምስ አክሰለሬሽናችን ደግሞ እዚች ጋር ተሰጣለች እንደምታዩት። ስለዚህ እሷም ደግሞ 2 ሜትር ፐር ሰከንድ ስኩዌር ነች። ስለዚህ ያ ማለት ሽምጠጣውም መጠነ ቁሱም ይታወቃል ሁለቱም። ስለዚህ 2 ሜትር ፐር ሰከንድ ስኩዌር አድርገን እንጽፋለን ማለት ነው። ስለዚህ እዚህ ጋር 6 ሲባዛ በ2 ስንት ነው የሚሆነው? ስለዚህ ፎርሳችን ምን ሰራ? 6 ሲባዛ በ2 12 ይሆናል ማለት ነው። ስለዚህ 6 ጊዜ 2 12 ነው። ስለዚህ 12 ምን ነው ማለት ነው? ኪሎ ግራም ከዛ ሜትር ፐር ሰከንድ ስኩዌር አድርገን እንጽፋለን ማለት ነው። ስለዚህ ኪሎ ግራም የማሱ
ዩኒት ነው ሜትር ፐር ሰከንድ ስኩዌር ደግሞ አክሰለሬሽን ነው። ስለዚህ ፎርሳችን መጨረሻ ላይ 12 ምን መሆን ይችላል? ኪሎግራም ሜትር ፐር ሰከንድ ስኩዌር የምትለው ይችኛዋ ፓርት ደግሞ ከማን ጋር እኩል ነች? ከኒውተን ጋር እኩል ነች። ስለዚህ ኒውተን ብለን መጻፍ እንችላለን ማለት ነው። ስለዚህ 12 ኒውተን ብለን ማዘጋጀት እንችላለን። ስለዚህ ይሄ ለተጠየቀው ጥያቄ መልስ ይሆንልናል ማለት ነው። ስለዚህ አንሰር ኦር መልስ ብለን እንደዚህ እንጽፋለን።